ስትፈትሉ አይቻለሁ መፍተል ማን አስተማራችሁ ሁለታችንም ፈትለናል ወይዘሮ ሙሉ ቦጋለ ናቸው ያስተማሩን የዘነሽ እናት በመጀመሪያ እናሳሳዋለን ጥጡን ጥፍጥሬው ትንሽ እንትን መጣበቀው ትንሽ ዲያንስ ከዛ በኋላ መዳመጥ ይመጣል ከዛ በኋላ እናባዝተዋለን በመጨረሻ ይነደፋል በሰማይ እንደሚንሳፋ ደምን እስከሚመስል ድረስ አሁን ለፈትል ተዘጋጅቷል ማለት ነው መንደፍ ግን ሞክሬ ማላውቅም አልችልም ሌላውን ሁሉ ግን ይችላል አትየን እንደምታደርገው ሰው ነኝ እየተከተልኩ አብር ፈትል ነበር ግን ከመፍተሉ አላለፍኩም እሱ ብቻ ነው እርግጥ ይሄ ማሳሳቱ ማባዘቱን ሁሉ እናደርግ ነበር የን የዛብንሽ ወንድሞችና እህቶች ቀልድ የሚወዱና ሁልጊዜ የሚስቁ ልጆች ነበሩና ከነሱ ቤት ብዙ ስንጫወት ነበር የሚገርም ነገር